ነፃነትን በደም ፊደል በታሪክ መዝገብ የጻፈች ለዚያኛው ትውልድ ፍልሚያ ጎራ ለዚህኛው አኩሪ ታሪክ ነች። አዲስ ምዕራፍ ለዓለም ከፋች ለግዞተኛው ምስራች ደግሞም ለነጩ ገጂ ውርደቱ ለጥቁሩ ባያም ክብሩ ነች። የማትከፈል ውለታው የማትደለዝ ታሪኩ የማትጠፋ ችቦ ነች። የዓለም ጭቁን ህዝብ ቀመሩ ከብዶ ተጭኖት ነፃነት የፍትህ ያለ በማለት ከአፍሪካ እስከ ኤዥያ ከአውሮፓ ከቀይ ህንድ መሬት ወደ ምስራቅ ለጮኸው አምባላጌም አድዋም በሉ በነጭ ትዕቢት ላይ በጋለበው ባባ ታጠቅ ባባ በዝብዝ በአፍሪካው ንጉስ ባባ ዳኛው ባባ ነጋ ባባ ውቀው ባባ ነፍሶ ባባ ቀኛው በእነዚህ ፈረሶች ጌታ ነው የዓለም ጥቁ የዳነው።